بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful. بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه، لا نحصي ثناء عليه هو كما أثنى على نفسه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك على سيدنا ونبينا محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. أما بعد، ዛሬ በዚህ ፕሮግራም የምናነሳውና የምናማማረው ጉዳይ በጣም አስፈላጊ በጣም ወሳኝ ግን ብዙ ህዝቦች ላይ ያለበት ጉዳይ ነው። እሱም የሂጃብ ጉዳይ ነው። ሂጃብ ኢስላም ካስተማራቸው ነገሮች መሐከል አንዱ ነው። ለወንዶችም ሆነ ለሴቶች በወንዶችና በሴቶች መሐከል ስርዓትን የጣሰ አግባብነት ያለው ግንኙነትና ቅልቅል እንዳይኖር ስለሚፈልግ ኢስላም ንጹህ የሆነ ከብልሹ ስነ ምግባር የጸዳ በመልካም ምግባር የታነጸ ማህበረሰብ መፍጠር ነው የሚያልመው። ያ ስለሆነ መጥፎ ነገር ሲከለክል ወደዚያ የሚያደርሱ ነገሮችንም እንደ መጥፎ ነገር ነው የሚወስዳቸው። ዚናን ከልክሎ የዚና ምክንያት የሆኑ ነገሮችን አይፈቅድም። خمرن كلكلو ود خمر ميادرسو بروچن ايكفت مجمريا ودزيام ميادرسو بروچن زغتو واننياو طفاتم ابرو انديكلكل يادرغال بجاهلياو ماهبرسب كقران مورد بفيت بنبراو مالته نو የነበረው የሴቶችም ሆነ የወንዶች አለባበስ ቅጥ ያጣ ነበር። እንዲሁም ግንኙነቱ አላህ ሴቶችን በቁርአኑ ያለባበስ ስርዓቱን ባስተማረበት ولا تبرجنا تبرج الجاهلية الاولى ይላል። የመጀመሪያውን ጃሂልያ መራቆት አትራቆቱ ይላቸዋል። ወንዶች በሽርጥ ብቻ ይሄዱ ነበር በአረቢያ ምድር። ከባድ ሸክም ካጋጠማቸው ሽርጡን ፈተው ትካሻቸው ላይ አድርገው እርቃናቸውን የሚሄዱበት ሁኔታ ሁሉ ነበር። ሴቶች ደግሞ ደረቶቻቸውን ገልጸው ይጓዙ ነበር። ባንገቶቻቸው ላይ ያሉ በጆሮዎቻቸው ላይ የተንጠለጠሉ ጌጦች ለሰዎች እንዲታዩ በማለት ራሳቸው ላይ ለይስሙላ የሆነ ነገር ያስሩና ሌላውን ግን አጋልጠው ይሄዱ ነበር። ከዚያም አልፎ ተርፎ ሐጅ ሲያረጉ ወንጀል የሰራንበትን ልብስ ለብሰን ሐጅ አናደርግም። ሌላ ተለዋጭ ወይም ትውስት ካገኘን እሰየው ካልተገኘ ግን እርቃናችንን ብለው አላህ እንደخلቀቸው እየተንዘላዘሉ ካዕባን ይጠውፉ ነበር። በዚህ ሁኔታ ካዕባን ሲጠውፉ ወንዶች ብቻ ሳይሆን ሴቶችም ነበሩ። አንዳንዴ ብልታቸው ላይ የሆነ ነገር ለጠፍ አድርገው اليوم يبدو بعضه او كله وما بدا منه فلا احله
ዛሬ በከፊል ወይም ሙሉ ለሙሉ ይጋለጣል ይላሉ ሰውነታቸውን ማለት ነው ነገር ግን የተጋለጠውንም ቢሆን ለማንም አልፈቅድም ይላሉ አጋልጠው ለአደባባይ ካበቁ በኋላ አልፈቅድም ይሄ ፌዝ ነው እንደ ዛሬው ለህይወትህ ዋጋ ስጥ እንደሚለው ፌዝ ማለት ነው በዚህ ሁኔታ ጃሂልያው ቀጠለና ኢስላም ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ካስተማሯቸው የኢስላም አስተምህሮት ማዕከል ወንዶች ወደ ሶላት በሚሄዱበት ጊዜ መሸፈን የሚገባቸውን ነገሮች አሳዩ። ማንም ሙስሊም ደግሞ ሶላት ስለሚሰግድ አውረቱ ከምን እስከሚሆን እንደሆነ ታወቀ። ሴቶችም እንዲሁ ቤት ውስጥ ሲኖሩ ከቤት ሲወጡም ምን አይነት አለባበስ መልበስ እንደሚገባቸው አስተማሩ። خذوا زينتكم عند كل مسجد በየሶላቱ ቦታ ጌጣችሁን ያዙ ልብስ መልበስ ለሰው ልጅ ጌጥ ነው ብሎ አወጀ ማለት ቁርአን የመጀመሪያውን ሰው አፈጣጠርና የመራቆትን መንስኤ ጠቁሞ እንድንጠነቀቀው ሲያስተምረን ያ በኒ አደም لا يفتننكم الشيطان كما اخرج ابويكم من الجنه ينزع عنهما لباسهما ليريهما من سوءاتهما انت يا ادم لجوج هوي ابات الناتوچاچو ولاجوچاچو معناتم ادم انا حوان كجنت انداباررو كله انانتنم شيطان ايفتناچو قال الناسون انديت نبر يفتنو ልብሳቸው ከላያቸው ላይ እንዲገፈፍ ነው ያደረገው ينزعوا عنهما لباسهما الى አደምና ሐዋ ቅጠሏን በመልበሳቸው የተነሳ አላህ ሲቆጣባቸው በጀነት አልብሷቸውና አስውቧቸው የነበረው ልብስ ከላያቸው ላይ ገፈፈ የሰው ተፈጥሮ ራቁት መሄድን ይጠላልና ተፈጥሮ እስካልተበላሸ ድረስ የጀነት ቅጠሎችን እየበጠሱ በሰውነታቸው ላይ መለጠፍ ነበር የጀመሩት وطفقا يخصفان عليهما من ورق الجنه كجنه لبس لاچو لاي يلطاطفو جبا يلال كجنه قتل مال انغدي قتل انكو بيهون يشفنن بلاو مال مراقوت يسو لج بتفطرو يما يودو نو ملبس انا ما جيت دغمو يودوال يهننو نو اسلام ميعززو سلازي اسلام انت የተራቆተ ማህበረሰብ ዘንድ የገባ እንደሆነ የመጀመሪያው የሚያስተምረው መልበስ ነው። ካለበሳችሁ ሶላታችሁ ተቀባይነት የለውም። ሳትለብሱ በሰዎች መካከል መንቀሳቀስ አትችሉም። ለብቻችሁም ቢሆን ብሎ ነው እንደውም የሚያስተምረው። አላሁ አሐቁ አይስተህያ ምንሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአንጻሩ ወይም በተቃራኒው بكفر لاي يتمسرتو يزمنو سلطاني ويم جاهلية مكنياتهم كإسلام وچال بمولو جاهلية قرآن ولا تبرجن وتبرج الجاهلية الأولى سل عند قدمت جاهلية وچال تراقوتو سل جاهلية أخرى ليلام جاهلية لنوري چلال مالت اللي تقوم فلقونو بلو العلماء وچ النام يزاري وجاهلية ودلبس محابرس بهدن دهونة እንደኛ ስልጡን ህዝቦች ለመሆን ከፈለጋችሁ ልብሳችሁን አውልቁ ነው የሚለው መራቆት የስልጣኔ መገለጫ ነው ብሎ ነው እንግዲህ እዚህ ላይ ነው ልዩነቱ ማለት ነው ከ18ኛው ክፍለ ዘመን እስከ 19ኛው ጅማሬ አካባቢ የሙስሊሙ ዓለም በምዕራባውያን ቅኝ ገዢዎች ተወረረ قدم مسيل اسلام ياستماراچون اند امنتم اند باحالم ادرغو ينبروت حزبوج يهن يمرابون اكواهاننا اللباباس سياو رننني سوج كنيا يبلطو ناتشو بتكنولوجي يرققو سلهونه بسنه مغبارم هونه بليلاو يراقو مهون اللباچو سلازي نمسلاچو بمالت
ጨርቁን እየጣለ እነሱን መምሰል ጀመረ ማለት ዛሬም ያለው ይሄው ይሄንን ለማስተካከል ብሎም የእስላምን አስተምህሮት በቅጡ ለማወቅ እንዲህ አይነት ትምህርቶችን ማቅረብ የግድ ነው ሒጃብ ምንድነው የሒጃብ መስፈርቶች ምን ምን ናቸው ወደሚለው ከመሄዳችን በፊት ሒጃብ የሚለው ጉዳይ የሚለው ነገር የሴቶች መለያ ብቻ ሳይሆን ለወንዶችም ለሴቶችም ሒጃብ እንዳለ በቅድሚያ ልናሰምርበት ይገባል ሒጃብ ማለትና ጅልባብ ማለት የተለያዩ ናቸው ቁርአን ሁለቱንም በተለያየ ቦታ ነው ያነሳው ዝርዝሩ ወደፊት የምንመጣበት ይሆናል ግን አላማው ቅልቅል ተፈጥሮ ፈሳድ በማህበረሰቡ ውስጥ እንዳይስፋፋ ማድረግ ስለሆነ ወንዶችንም ሴቶችንም የሚመለከቱ የሒጃብ ዘርፎችን በቅድሚያ እንመልከት አንድ ወንድ ወደ አንድ ቤት በሚሄድ ጊዜ ወይም አንዲት ሴት ወደ ጎረቤቷም ሆነ ወደ ዘመዷ ቤት በምትሄድ ጊዜ በቅድሚያ ዘው ብሎ ከመግባት በፊት መደረግ ያለበትን እስላም ያስተምራል እስቲእዛን ይባላል ፍቃድ መጠየቅ ይሄ ያስፈልገ የተጋለጠ የሰው ሰውነት እንዳናይ ሊገባባቸው የማይፈልጉ ሰዎችን በድንገት እንዳንወራቸው ነው ይሄንን በቁርአን ነው ያዘዘው ሱረቱ ኑር ላይ لا تدخلوا بيوتا غير بيوتكم حتى تستأنسوا وتسلموا على اهلها የናንተ ቤት ያልሆኑ ቤቶችን መኖራችሁን ሳታሳውቁና ሳታስፈቅዱ ብሎም ሰላምታ ሳትሉ አትግቡ ይላል በሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሲያብራሩ انما جعل الاستئذان من اجل البصر ይላል ፍቃድ መጠየቅ እኮ اصلا የተደነገገው ለአይን ተብሎ ነው ይላል አይን እንግዲህ የተከፈተ በር ካገኘ አልፎ ሊገባ ይችላል አካል ሳይገባ ስለዚህ ፍቃድ እየጠየቁ ነው ብሎ በመስኮት የሚመለከት ሰው ካለ በራል ገባ ሆነ ምን አለ ሚል ገብቷል ومن نظر فقد دخل ብሏል ባይኑ ካየ ገብቷል እንደውም በሌላው ሐዲስ አይኑን አሻግሮ የሰው ቤት ሳይፈቀድለት የሚመለከት ሰው አይኑን ብትወጋው አትጠየቅም የሚል ሁሉ አለ ለምን ሌባ ነው እሱ የገንዘብ ሌባ እንኳን ባይሆን የክብር ሌባ ነው ልሱ العرض ነው የሚባለው ይሄ ሰው ስለዚህ መጀመሪያ አስፈቅዱ ይላል ابو سعيد الخدري رضي الله عنه بزغبوت حديث مسرات باستلالفوت حديث مسرات بخاري و مسلم است يال حديث نو ابو سعيد عمر بن الخطاب بيتي هدالو قرقر السلام عليكم ابو سعيد بالبابال وبر لا ينني ني بلاو طيقو فقدوا لي لغبا وينو عمر زمالو ملسوم قرقر ابو سعيد اهونم مال تفقد الله ሶስተኛ ቆረቆሩና አልፈቀደላቸው ሲል መልስ ይላሉ። ዑመር የነበሩበትን ጉዳያቸውን ከጨራረሱ በኋላ በሩን ከፈት ብለው ብቅ ቢሉ ሰውየው የለም። ያ አብደላህ ኢብነ ቀይስ ብለው ድምጻቸውን ከፍ አርጎ አቡ ሰዒድን ተጣሩ በስማቸው። ፈልገው ደረሱባቸውና ምን ነው ሄድክ? አስፈቀድክ? ተዘጋጅቼ በሩን ከፍትልህ ደሞ የለህም ለምን አሏቸው። አይ ነብዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ካስፈቀዳቸው በኋላ ካልተፈቀደላችሁ ተመለሱ ብለው ስላስተማሩ ያን ተግባራዊ ለማድረግ ነው የተመለስኩት አሉ። ይሄንን ሲሉ ለዚህማ አንተ ስላልከ ብቻ አልቀበልም ሌላ መስክር ፈልጋለሁ ለተአትየና አለ هذا ببين حالنا ابو سعيد ሲያፋጥጧቸው جماعات عفوا ابو موسى الاشعري ነው አስፈቃጁ ابو سعيد الخدري مسكر هنا يقربوا نو جماعه لبت بوتا لاي اين حديث سمطاچو حالوي عمر طيقوا اهو الهان يصفق بالاسواق قالوا بيجبياو سزور نو لكاني علم يا ملطني قالوا نغادي نبرونا عمر مالت رضي الله عنه هنا 3 غزي ماسفقد ياسفلغال 3 غزي اسفقده قرقره سمه مناغرم ياسفلغال عنداندو بر قرقرنا ما الناس يبال اني الى እኔ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም አና አና አሉ። ምንድነው አና ማለት ደሞ ብሎ
تقوتتوال اني ميبال سو يلما اغلي يغلي لج نني بلا فلان ابن فلان بلا مناغر ياسفلغا كزيا بوحالا سو يو فقادنيا قال هونسا انداوم تملس هون اتمطا قاله مملس اللبه الى القران وان قيل لكم ارجعوا فارجعوا ايه አሁን ለኛ አዲስ ነገር ይመስላል እንዴት ተመለስ ለኛ ለሱ ለዘይር ሄጀ ብሎ ሚከፋዋል አንድ ይሄ ነው እንግዲህ እስቲኢዛን ሌላው ደግሞ አይንም መቆጣጠር የጋራ ግዴታ ነው የሂጃብ አካል ነው ሴትም ወንድም በተናጠል የታዘዙበት ነገር ቢኖር ቁርአን ውስጥ ይሄ አንዱ ነው ሌላውን አሁን ሰላተን እንኳን በጋራ ነው ያዘዘው አቂሙ ሰላተ ነው የሚለው ያይንም ጉዳይ ግን ለሴቶች ለብቻ ለወንዶች ለብቻ ነው ትዛዝ ያስተላልፈው قل للمؤمنين يغضوا من ابصارهم ويحفظوا فروجهم لمؤمنان وندوج عيناتهم صبر يادرغو سوتين اجنبيوچن كممبلكت بلتاچونم يطبقو تزازين نغراچو على بتناطل لسيتوچرمو وقل للمؤمنات يغضضن من اصواتهن ويحفظن فروجهن دمصوچاچون صبر يادرغو بلتوچاچون يطبقو لمؤمنات سيتوچم نغرلني لا الله ስለዚህ አይንን መቆጣጠር ሌላው የሂጃብ አካል ነው አለበሰችምና አይንህን እንደፈለክ መልቀቅ የለበህም ወንዱ አልተሸፈነምና አይኗን እንደፈለገች በሱ ላይ መልቀቅ የለባትም ማለት ነው ሌላው ድምጻቸውን ይሄ ሴቶችን አስመልክቶ ነው ያመጣው አላህ ሰበርበር ማረግ የለባቸውም ይላል ኮስተር ያለ መልስ ነው መስጠት የለባቸው فلا تخضعن بالقول فيطمع الذي في قلبه مرض በሽታ በቀልቡ ውስጥ ያለበት ሰው ይጓጓልና ንግግራችሁን እንደው ድምጻችሁን ቀጠንጠና አታድርጉ ይላል የድምጽ ቅላጼ በሰዎች ላይ ምን ያህል ተጽኖ ማሳደር እንደሚችል አላህ ረብ አልዓለሚን ያውቃል ሴቶች ደግሞ ይሄንን እንደሚጠቀሙትም ያውቃል ሴቶች ወንዶችንም ያሸንፉት በጡንቻ አይደለም በዘዴዎቻቸው ነው ከነዚያ መሐከል አንዱ ይሄ ነው ስለዚህ ተጠንቀቁ ብሏል ሌላው ወንዶችንም ሴቶችንም የሚመለከት ከመቀላቀል ተጠንቀቁ የሚለው ነው ነብዩ ሰለላሁ ዐለይሂ ወሰለም إياكم والدخول على النساء አደራ ተጠንቀቁ ሴቶች አሉበት ክፍል ዘው ብላችሁ አትግቡ አሉ አንድ ሰሃቢ ጠየቃቸው ያ ረሱላህ أرأيت الحمو አላቸው እንዴ አማች ሳብን ሆነ ወንድሜን ሚስት ጉዳይ ኖሮኝ የማናግራት ከሆነ ሳላች ይሄማ ሞት ማለት ነው አሉት እንደውም የከፋው ይሄ ነው ማለት አልሐሙል ሞት አሉት ለምን ቅርብ ስለሆኑና ቤተሰብ ስለሆኑ በማንኛውም ሰዓት የመግባቱ ሁኔታው ይፈጠራል አንድ ቀን ስተት ከተፈጠረ ደግሞ ተደጋጋሚ ስተት ለመፍጠር በሩ ክፍት ይሆናል ስለዚህ ከወዲሁ ከመቀላቀል መራቅ ነው ይሄውን በእኛ ማህበረሰብ ውስጥ በጣም ችላ የሚባል ጉዳይ ነው ይዘያየራሉ ይጨባበጣሉ አልፎ የመሳሳም ሁኔታም አለ ያክስት ልጅ ያጎት ልጅ ደግሞ በተለይ እህት አይደለችም ወይ ይባላል እህትም ብትሆን እስከዚህ ድረስ አይደለም የተፈቀደው ለማግባት የተፈቀደልህ ሴት ናት አጅነቢይ ናት ባንድ በኩል ዝምድናው እንደ ተጠበቀው ነው ስለዚህ ይሄ አንዱ ነው ማለት ነው እጅ መጨባበጥን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል لأن يضرب أحدكم بمخيط من حديد خير له من أن يمس امرأة لا تحل له ببرت وصفه وإن مرفه موقات يشالوال حلال يالهون الجنسيات كما جبت بلو كما انكات بلو إيهي تلق وانجلنا إني عندك الله قادر قال لهم قطر وانجلنا إنجلي تقل الله واندو جنم سيدو جنم ملكت بيينو كان جبار كيتك اسكتن نا ودا زرزر قداو سنقبا ሴቶች ላይ ብቻ ያተኮረው ነው ዛሬ የምናነሳው ሂጃብ 8 ሸርጦች አሉት ትክክለኛ ሂጃብ ሊባል ማለት ነው ሂጃብ ለብሰናል ብለው ግን ሸሪዓው የማይቀበለው አለባበስ የሚለብሱ በርካታ ሴቶች አሉ እነኚህ 8 መስፈርቶች እስካልተሟሉበት ድረስ ሂጃብ አይደለም ልብ ብላችሁ አዳምጡ ሴቶችም ካላችሁ ወንዶችም ለእህቶቻችን ለእናቶቻችን አስተላልፉ هذه فريضة الله الله سبحانه وتعالى በሙእሚን ሴቶች ላይ ያደረገው ግዴታ ነው አንደኛው
استيعاب البدن إلا ما استثني ملا يسونة آكالوان يمشفن مهون اللبت من البات كزيوست ميوتو فيتنا مدافوج يوطالو يميلو علماء وچالو ايدلم الناسونم چمر يميلو قالو زرزرو ودفيت يمن متابت يونا كزي وچ يالون كن مولو لمولو يميادارس مهون اللبت ሁለተኛው ራሱ ሒጃቡ ማጌጫ መሆን የለበትም መላ ሰውነቷን ተሸፍናለች ግን የተለያዩ ዲኮሬሽን ጽሁፎች ጌጣጌጦች የተደረጉበት ይሆንና ራሱ ሒጃቡም ሌላ ሒጃብ የሚያስፈልገው ይሆናል እንዲህ መሆን የለበትም ጌጥ መሆን የለበትም እንድትሰተር የተፈለገው ሰዎችን እንዳትወሰውስ ነው ሶስተኛው ደንዳና መሆን አለበት አሳልፎ የማያሳይ መላ ሰውነትን የሚሸፍን ይሆንና ስስ ሆኖ የሰውነቷን ከለር ጭምር የሚያሳይ አይነት ሒጃብ ብለው የሚለብሱታሉ ራሳቸውን የሚሸውዱ ጨርቁ ተለብሷል ግን ቀይና ጥቁርናት ማለትን ያስነብባል ይሄ ሒጃብ አይደለም አራተኛው أن يكون فضفاضا غير ضيق سفي زرك ركي على النات أبابي على هنا مهون على اللبت ملوسة ونتاة شون شفنو قل لبسو وترتر